ሩሲያ የመከላከያ ሚኒስትር ከአራት የሰሜን አትላንቲክ ጦር ቀል ኪዳን ድርጅት አባል ሀገራት የመከላከያ ሚኒስትሮች ጋር በስልክ መወያየታቸው ተነግሯል በሌላም ዜና ሩሲያ በዩክሬን ጦርነት የኢራንን የሰዋል ባይ ጦር አውሮፕላኖች መጠቀሟን ቀጥላለች በሚል በሩሲያ ላይ ያደርጉ ቸግሯቸዋል ምዕራባያ ነው ይህን ኑር ጉዳይ ለአለም አቀፉ ትንታኔ የዘገባችን መርጠና ሰናድ ከትንታን ከትንታኔ የዘገባው ጋር ትዕግስቱ በ ያልቀለ ክፉቀና ባዜው የሚተርፋቸው በአእምሯቸው አስልተው በክርናቸው የሚመክቱትን የሰው ልጆች ብቻ አይደለም ያንን ደግሞ በሩሲያና በዩክሬን ጦርነት የመሰከረ አንድ ሀቅ ወጥቷል ሠራ አካላታቸው በእሳት የተለበጡ የሚመስሉት የሩሲያ የጦር መርከቦች በጥቁር ባህር ላይ በሚያደርጉት ፍግፍግ ከ500 በላይ ዶልፊኖች መሞታቸው ተገልጧል የዩክሬን ባለሥልጣናት ባወጡት መግለጫ ሩሲያ የዘር ማጥፋት አሊያም ጄኖሳይድ እና የፍጥረታትን ማጥፋት ኤኮሳይድ ይዛለች ሲሉ ሐዘናቸውን ገልጠዋል ጉዳዩ ባንድ ገን አሊያም ባንድ ሀገር የባለቤትነት ሮሮ ብቻ የሚቀርብበት ሳይሆን ግን የባህር ውስጥ ፍጥረታት እልቂት ዘራቸው መጥፋቱ የመላው አለም የክፉ ቀን የጦርነት አባዜና ና መዘዝ ያመጣው አደጋ ሆኖ ተመዝግቧል ይሄ ደግሞ ለሀጣን የመጣ ለጻድቃን ይተርፋልን መሆኑ ነው ይህ ሩሲያ ና ዩክሬን ጦርነት ጣልቃ ያስገባቸው የምዕራባውያኑ ሀገራት መንግስታት ጦርነቱ በተራዘመ ቁጥር የህዝቦቻቸው ቁጣና ተቃውሞ እንደበረታባቸው ይነገራል ለዚህ ደግሞ ትናንት በጣሊያን የወደብ ከተማ ጂኖ የተካሄደውን ህዝባዊ ተቃውሞ መጥቀስ ይበቃል በጣሊያን ህዝቡን ለተቃውሞ አደባባይ ግል ብጥ ያደረገው ነገር በዋናነት የሀገሪቱ መንግስት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነቱ እንዲወጣና ለዩክሬን የተሰጠው የጦር መሳሪያ ድጋፍ መሆኑም ነው የተገለጠው በጣሊያን የተካሄደውን የተቃውሞ ሰልፍ የዘገበው ታስ የዜና ተቋም እንዳብራራው ጣሊያናውያኑ በተራዘመው የዩክሬን ጦርነት ከባድ ዋጋ ከፍለዋል ነው ያለው አሁን ጣሊያን የምትከተለው የሚሆን የምታራምደው የውጭ ፖሊሲዋ በዋሽንግተንና በብረስል ስልስ የተቀረጸ ነው ከዚህ በኋላም ቢሆን የጣሊያን መንግስት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባልነቱ በአስቸኳይ ለቆ እንዲወጣ ነው ግፊቱ የበረታበት ከዚያም ውጭ የሮም መንግስት ለኪቭ መንግስት ሰባራ ሺ ጉጥ እንኳን እንዳይሰጥ ጥብቅ መልእክት አስተላልፈዋል ሰልፈኞቹ ጣሊያናውያኑ የተቃውሞ ሰልፈኞች በማጠቃለያቸውም አዲሱ የጣሊያን መንግስት ካቢኔ በህዝብ ሀሳብና ውሳኔ እንዲገዛ ሲሉ ተደምጠዋል አዲሱ መንግስት ያንን የማያደርግ ከሆነ ደግሞ እንደ ሰልፈኞቹ ሳቤና ውሳኔ በጀመሩት የተጠናከረ ህዝባዊ ተቃውሞ መግፋት ነው ሲል የዘገበው የሶሪያ የዜና አገልግሎት ሳና ነው በሩሲያና በዩክሬን መካከል 243ኛ ቀኑን በያዘው ዘግናኝ ጦርነት ከሁለቱም ወገን በሁል የማይታወቅ ህይወት መቀጠፉና የሀብቱ ድመት ማጋጠሙ ይታወቃል በተለይም ደግሞ ትናንት ሩሲያ ካወጣችው መግለጫ በኋላ በዚያ የባልካን ቀጠና ምስራቅ አውሮፓ ምድር ያለው አስከፊ ጦርነት ጨርሶ ወደማይታሰብ ደረጃ መሄዱ ታይቷል ይህ ዘግናኝ ገጽታ የታያቸውና የታሰባቸው የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ በሶስት ቀናት ብቻ ለሁለተኛ ጊዜ ከአሜሪካዎቻቸው ሎይድ ኦስቲን ጋር በስልክ መምከራቸው ተነግሯል ይህ ሩሲያዊ የመከላከያ ሚኒስትር ሰርጌይ ሾይጉ መጀመሪያ ከአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ጋር የመከሩት ባለፈው የአውሮፓውያኑ ጥቅምት 212022 መሆኑና በሶስተኛ ቀኑም ከትናንት በስቲያ ጥቅምት 24 የአውሮፓውያኑ ለሁለተኛ ጊዜ መሆኑ ነው ሾይጉ የስልክ ምክክሩን ያደረጉት ደግሞ ከአሜሪካዊ የመከላከያ ሚኒስትር ሎይድ ኦስቲን ጋር ብቻም ሳይሆን ከሌሎች ሶስት ሀገራት የውጭ ጉዳይ ሚኒስትሮች ከቱርክ ከፈረንሳይ ና ከእንግሊዝ የመከላከያ ሚኒስትሮች ጋር መሆኑም ተገልጧል ሾይጉ ባለፈው አርብክ አውስቲን ጋር የመጀመሪያውን ውይይታቸውን በስልክ ሲያደርጉ በዝርዝር ያለመገለጡ ይታወሳል ይሁንና ከትናንት በስቲያ እሁድ ለሁለተኛ ጊዜ የሁለቱ ሀገራት የመከላከያ ሚኒስትሮች በዩክሬን ጉዳይ በዝርዝር ስለመምከራቸውም ተነግሯል አይሁድ ለት ሰርጌይ ሾይጉ ከፈረንሳዊው የውጭ ጉዳይ ሚኒስትር ከሴባስቲን ሎኮርት ከእንግሊዙ ቤን ከቱርኩ ሁሉ ሲያካር ጋር መነጋገራቸው ነው የተሰማው ሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ከሁሉም ሀገራት የመከላከያ ሚኒስትሮች ጋር የመከሩት ደግሞ በዩክሬን እየተካሄደ ባለው ጦርነት ዩክሬን ያንን ደርቲ ቦምብ ይሉትን ልትጠቀም ትችላለች በሚለው ሐሳብ ዙሪያ ነው ይኸው እነርሱ ደርቲ ቦምብ እያሉ የሚጠሩት አጥፊ መሳሪያ ታዲያ ራዲዮሎጂካል የጦር መሳሪያ አሊያም የመርዘኛ ጨረር ፈንጂ ጋር ተዋህዶ አንዴ ከመተኮሻው መሳሪያ ከወጣ በኋላ የዘግናኝ ገዳይ መርዘኛ ጨረሮች እየፈነዱ እንደ በረዶው ሽንፍር ሁሉ የህያውያንን ፍጥረታት ሁሉ ነፍስ እየቀሙ የሚያሾቁ ናቸው ከዚያም ውጪ የአደርቲ ቦምብ የሚባለው መሳሪያ በተተኮሰበት ምድር ባህርና አየር ሁሉንም እየመረዘ ለረዥም ዘመናት ንጹሐንን የሚፈጅ ስለመሆኑ ይነገረለታል ታዲያም አሁን የሩሲያ ባለስልጣናት ዩክሬን መርዘኛ መሳሪያ ልትጠቀም ትችላለች ያንን የምታደርግ ከሆነ ደግሞ ዛሬ ከእናንተ የሰሜን አትላንቲክ ጦር ኪዳን ድርጅት ኔቶ አባል ሀገራት የመከላከያ ሚኒስትሮች ጋር ሊያነጋግረን ችሏል ጉዳዩ የሩሲያን ባለስልጣናት አስፈርቷቸው ሳይሆን ድንገቷን አለም ወዳል ተፈለጋ አቅጣጫ እንዳትሄድ ከተሳሰብን በሚል ነው ሲሉ የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ለአራቱም ሀገራት የመከላከያ ሚኒስትሮች ነግረዋቸዋል ይህ ሞስኮው ከስጋት ያለፈ ጥርጣሪዋ የሌላ ሳይሆን እኒያም ራባያኑ በጃዙር አሊያም በውክልና ለሚዋጓት ሩሲያ ቅስም መስበሪያ ሲሉ ያንን እነርሱ በእንግሊዘኛው ደርቲ ቦምብ የሚሉት ዝቅተኛ የኒኩሌር ይዘት ያለውን የጦር መሳሪያ ያስተላልፉላታል የሚል ነው ዩክሬን የኒኩሌር ጦር መሳሪያዎቿን ሙሉ በሙሉ ያስወገዳችው እንደ አውሮፓውያኑ አቆጣጠር በ1990ዎቹ መሆኑን ሩሲያ ጠንቅቃ ታውቃለች አሁን ካለው የምዕራባውያኑ መንግስታት የዩክሬን የጃዙር ጦርነት አንጻር ሽንፈቱና ጥቃቱ እያጋደለባቸው መሆኑን ተከትሎ ዩክሬን ከምዕራባውያኑ ያንን መርዛማ ጨረራ መንጪ ፈንጂ ወይም የራዲዮ አክቲቭ የአሲድ ውሁድ ታገኘዋለች የሚል ስጋት ገዝፎ በሩሲያ ባለስልጣናት ዘንድ ይነገራል የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ የሩሲያውን የመከላከያ ሚኒስትር ሰርጌይ ሾይጉን ክስ ውድቅ አድርገው ይሄ የሚያሳየው ሩሲያ ራሷ ያንን መሳሪያ በእኛ ላይ ልትጠቀም መሰናዷቷን ነው ሲሉ ተርጉመውታል ዘለንስኪ ይህን ነው አለም በሩሲያ ላይ ማተኮር ካለበት ሲሉም በጽኖት አሳስበዋል የአሜሪካ ብሔራዊ የጸጥታ ምክር ቤት ቃል ቀባይ አድሪኔ ዋትሰን በበኩላቸው የሾይጉን መግለጫ የተራቀቀና የተቀነባበረ ውሸት ብለው ከዚህ በኋላ የዚያን መሰል ጥቃት ሽታው እንኳ ቢታማ አለም በጥልቅና በጥብቅ የሚከታተለው ጉዳይ ነውና ከሩሲያ ራስ አንወርድ ምን ያሉት ብሪታንያው የመከላከያ ሚኒስትር ቤን ዋላስ በበኩላቸው የሩሲያ የዚህ መሰሉ ክስ ራሷ በዩክሬን ላይ ለመጠቀም ማቀዷን አመላካች ነውና ውርድ ከራሳችን ሲሉን ያስጠነቀቁት ከዚያም በላይ በርካቶቹ የዓለም ተንታኞችና ተቾች ትናንት የነገርን ገላ ከጥፍሩ እስከ ሲሰነጥቁ ውለዋል እንዲህ ሲሉ የሩሲያው ፕሬዚደንት ቪላዲሚር ፑቲን ከዚህ ቀደም ደግመውና ደጋግመው በዩክሬን ገብተው ጠቅልለው ከያዙትና የህዝበ ውሳኔ ካደረጉ ባቸው ግዛቶች በየትኛውም ላይ የጥቃት አዝማሚያ ከተሞከረ ያለንንና የፈለግነውን መሳሪያ ተጠቅመን የጠላቶቻችንን ህሉና ባንገን ዝም በድን እናደርገዋለን ሲሉ የዛቱት ይህ አይደለም ወይ የደርቲ ቦምብ መጠቀም ሲሉ ተንትነውታል የምዕራባያኑ የመገናኛ ብዙሀን በበኩላቸው አትጠራጠሩ ለ23 ዓመታት በስልጣን ላይ የቆዩት የሩሲያው ፕሬዚደንት ቪላዲሚር ፑቲን የስልጣናቸውን ብቻ ሳይሆን የህልውናቸውን ማክተሚያ የዚሁ የዩክሬን ጦርነት ነው ሲሉ ያራግባሉ ይህ በእንዲህ እንዳለ የ የኢራንን የሰዋል ባይ ጦር አውሮፕላኖች ተጠቅማ በዩክሬን ከባድ ውድመት አድርሳለች የሚባልላት ሩሲያ ዛሬም እነዚያን የኢራንን ድሮኖች ስለመጠቀሟ እየተነገረ ነው የሳውዲ አረቢያው ጋዜጠኛና የቀድሞው የአሻር ቀላውሳት ዋና አዘጋጅ ታሪክ አልሆማይድ ኢራን ሳትታሰብ የሰሜን አትላንቲክ ጦር ቃል ድርጅትን ልትመታ ትችላለች ነው ያለው ኢራን ለሩሲያ የሰጠቻቸው የሰው ባይ ጦር አውሮፕላኖች በቀጥታ በሰሜን አትላንቲክ ጦር ቃል ድርጅት ኔቶ አባል ሀገራት ላይ ለጥቃት የተሰማሩ መሆናቸውንም ነው ጋዜጠኛው የመነዘረው የዓለም ወቅታዊ ገጽታ በሽርፍራፊ ሰከንዶች እየተቀያየረ ለማመን በሚቸግሩ ስብስብና ረቂቅ የጥፋት ስሌት ውስጥ ገብቷል እነዚያ ሰልጥነናል ሀያልም ሆነናል የሚሉቱ መንግስታት በየጊዜው እየሰሩ የሚሞክሯቸው አጥፊ የጦር መሳሪያዎች ለዛሬው የዓለም መፍትሄ አልባ በሽታዎች መንስኤ ስላለመሆናቸው ምን የተገኘ ማረጋገጫ አለ ጥያቄ ነው አንድ ነገር ግን ግልጥ እየሆነ ይመስላል እነርሱ አለምን የሚያጠፉበትን መሳሪያ ሰርተው ራሳቸው የሚድኑበትንም ሊሰሩ እንደሚችሉ ይሄ ደግሞ ደግሞ የኋላ ቀሮቹን ሀገራት ህዝብ አስወግዶ ምድሪቱን ለብቻ ጠቅልሎ ለመያዝ የተሰላ ቀመር እንዳለው የሚናገሩትም ብዙዎች ሆነዋል ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፓውስትን አሩስ ሼቫን ጋልፍ ቱዴን ዩክሬንስካ ፕራቭዳንና ኤዥያ ፕላስን ተጠቅመናል